የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአንድ ሳምንት ውስጥ ነው ለሶስተኛው ጊዜ በቀጠና ያለውን ውጥረት በሚመለከት ለመወያየት የተቀመጠው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ግጭቱ ወደ ማባራ ጦርነት እንዳይሄድ ፍርሃት እንዳላቸው አስታውቋል። የሸዋ ማስረሻ ተጨማሪ ዘገባ አላት። United Nations is actively engaging all sides towards an immediate ceasefire. በአሜሪካ አንገራጋሪነት አርብ ሊካሄድ ታስቦ ትናንት እሁድ እንዲሆን የተወሰነው በእስራኤልና ፍልስጤም ወቅታዊ ሁኔታ ላይ የሚመክረው ውይይት ገና ከመነሻው ጠብ የሚል ነገር የሌለው ስብሰባ እየተባለ እየተገለጸ ነው። 15 አባላት ያሉት የጸጥታው ምክር ቤት በሁለቱ ሀገራት ጉዳይ የጋራ መግለጫን ማውጣት እንኳን ሲሳነው እየታየ ነው። በአሁኑ በቻይና ኖርዌይና ቱኒዚያ ጥያቄ አቅራቢነት እስራኤልና ፍልስጤምም በባለስልጣኖቻቸው በቴክኖሎጂ ታግዘው በርቀት እንዲሳተፉበት የተደረገው ስብሰባ የሀገራቱ አለመስማማት ጎልቶ የወጣበት መሆኑ ተሰምቷል። የቻይናና የአሜሪካ ባላንጣነት በዚሁም ጉዳይ ላይ ተንጸባርቋል ማለትም ይቻላል። አሜሪካ በተወካዩ አማካኝነት ሁለቱም አካላት ዓለም አቀፍ የሰብአዊ መብት ህጎችን ሊያከብሩ የንጹሃን ደህንነት ሊያስጠብቁም ይገባል ስትል ቻይና ደግሞ ባንጻሩ ይልቁንም አንቺ ራስሽ የያሹን አቋም አስተካክ የሚል አንደምታ ያለውን መልእክት በቀጥታ አስተላልፋለች። የቻይና ውጭ ጉዳይ ሚኒስትር ዋንጊ አሜሪካ በእስራኤል ፍልስጤም ውጥረት ውስጥ ያላትን ሚና ማስተካከል ይገባታል፣ የጸጥታው ምክር ቤት ራሱ በአንድ ድምጽ እንዳይናገር እንቅፋት እየሆነች ነው ብለዋል። አሜሪካ ያላትን ሚና አስተካክ ኃላፊነትን ተሸከም ዘንድም ጥሪ እናቀርባለን ያሉት የነብርታንያ መልክተኞች ደግሞ ዘላቂ መፍትሄ የመጣ ዘንድ ሀገራቱ በጋራ መስራት አለባቸው፣ ቀውሱም መቆም አለበት የሚል አቋምን ይዘዋል። ፈረንሳይ እስራኤል በፍልስጤም ግዛቶች የምታራምደውን የሰፈራ ፖሊሲ ማቆሟ ለእውነተኛ መፍትሄ መዳረሻ ነው የሚል እምነት እንዳላገልጻለች። እንደተነገረ ከሆነ እነዚህ ሀገራት የራሳችን የሚሉትን ሀሳብና መፍትሄ አቋምም እንዲሁ ያንጸባርቁ እንጂ እስካሁን ባለው በቀውስ ውስጥ ላሉት ሁለቱ ሀገራት ህዝቦች የሚበጅን የጋራ ሀሳብ አላፈለቁም። እነሱ ምክክራቸውን የጀመሩበት ቀን እለተ እሁድ እንዲያውም ከተጀመረ ሳምንታትን ባስቆጠረው ግጭት ከፍተኛ ደም መፋሰስ የሆነበት እለት ነው። የበርካታ መገናኛ ብዙሃን የፊት ገጽ ዘገባም ይህንኑ ይዟል። ትናንት እሁድ ብቻ ከእስራኤል በተሰነዘረ ጥቃት 16 ሴቶችንና 10 ህጻናትን ጨምሮ ከፍልስጤም ወገን 42 ሰዎች ተገድለዋል። ይሄ ቁጥር እስካሁን የሞቱትን ሰዎች ቁጥር 197 አድርሶታል። 1230ዎቹ ደግሞ ቆስለዋል ነው የተባለው። የፍልስጤም ጤና ሚኒስቴር እንደገለጸው የእስራኤል ጦር እንደገለጸው ደግሞ እስካሁን ባለፈው ሳምንት ብቻ የፍልስጤም ታጣቂዎች 3000 ሮኬቶችን ወደ እስራኤል አስወንጭፈዋል። ሁለት ህጻናትን ጨምሮ ከእስራኤል እስካሁን የሞቱት ሰዎች ቁጥር 10 ነው። እስራኤል ዛሬ ማለዳውንም ጥቃቷን ቀጥላ በጦር አውሮፕላኖቿ 80 ያህል የአየር ጥቃቶችን አድርሳለች። የእስራኤል መከላከያ ሰራዊት በፈጸማቸው ጥቃቶች ከ2017 አንስቶ የሐማስ መሪ የሆኑት የሃያ ሲንዋር መኖሪያ ቤትን ማውደሙን ነው የሚናገረው። ከፍልስጤም በኩል ደግሞ ቤት ወደመ እንጂ መሪው አንዳችም ጉዳት አልደረሰባቸውም የሚል ምላሽ ተሰጥቷል። የእስራኤል አየር ኃይል አሁንም ቀጥሎ የሽብርተኞች መሰረትና የጦር መሳሪያዎች መጋዘን የሆኑ ስፍራዎችን እያወደመ መሆኑን ይናገራል። ደም አፋሳሹ ግጭት እንደቀጠለ ነውና አሁንም የሟቾችና ቁስለኞች ቁጥር እያሻቀበ መሄዱ አይቀሬ ነው። የተባበሩት መንግስታት ድርጅት እየሆነ ያለው ነገር በሆስፒታሎችና ሌሎችም ወሳኝ ስፍራዎች ላይ የኃይል መቋረጥን ሊያስከትል ይችላል ሲል ስጋቱን ገልጿል። የሚዲያ ተቋማትና ንጹሃን ዜጎችንም ማጥቃቱም ዓለም አቀፍ ሕግን መጣስ ነው እያለ እያስጠነቀቀ ይገኛል። ከማስጠንቀቂያ በዘለለ ግን ጠብ የሚል የጋራ ስምምነት ውጤት ሀሳብ ያልፈለቀበት የጸጥታው ምክር ቤት ስብሰባ አሁንም ቀጥሏል። የሁለቱ ሀገራት ወደ ለየለት ጦርነት ሊያመራ ይችላል ተብሎ የተሰጋለት ግጭትም መብረጃ አልተገኘለትም።